የአሜሪካ ፕሬዚዳንት ዶናልድ ትራምፕ በሚከተሉት አዲስ የስደተኞች ፖሊሲ ከሀገሪቱ የሚባረሩ ኢትዮጵያውያንን ካሉ መንግስት የፖለቲካ ልዩነት ሳያደርግ ለመቀበል ዝግጁ መሆኑን የመንግስት ኮሚኒኬሽን ሚኒስትር ዶክተር ነገሪ ሌንጮ ተናግረዋል ሚኒስትሩ ትናንት ለሀገር ውስጥ መገናኛ ብዙሀን በሰጡት መግለጫ ላይ በአሜሪካ የሚገኙ ዳያስፖራ ኢትዮጵያውያን የኢትዮጵያ መንግስትን የሚጠሉና በትጥቅ ትግል ጭምር የታገዘ ተቃውሞ የሚያደርጉ ቢሆኑ እንኳን ወደ አገር ቤት ተመልሰው ለመኖር ቢፈልጉ መንግስት እጁን ዘርግቶ እንደሚቀበላቸው አስታውቀዋል ኢትዮጵያ እንኳን የራሷን ዜጎች የሌሎች አገራት ዜጎች ተቀብላ ታስተናግዳለች ያሉት ሚኒስትሩ ምናልባት ተታለው ሚሆን የተሻለ ህይወት ለመፈለግ በሚዲያ በግልጽ የኢትዮጵያን መንግስት የሚያጣጥሉ ቢሆኑም የሚናገሩትን ሳይሆን ልባቸውን ነው የምናየው ብለዋል እነዚህ ኢትዮጵያውያን አገራቸውን ይጠላሉ የሚል አቋም የለንም ያሉት ዶክተር ነገሪ ተገደው ወደ አገራቸው የሚመለሱ ከሆነና የፖለቲካ ፍላጎት ካላቸው በፈለጉት ሰላማዊ ተቃዋሚ ፓርቲ ውስጥ ሆነው አላማቸውን ማራመድ ይችላሉ ብለዋል አመለካከታቸውን ቀይረው አገራችን ትሻል ለናለች ብለው የሚመጡ ካሉም መንግስት ከመቀበል ወደ ኋላ አይልም ብለዋል ሚኒስትሩ የኢትዮጵያ መንግስት አሁን ዶናልድ ትራምፕን ከሚከተሉት ፖሊሲ አንጻር አገሪቱ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ይበላሻል የሚል እምነት መንግስት እንደሌለው አብራርተዋል የትራምፕ መንግስት ለራሱ ጥቅም ሲል የተሻለ የንግድ ግንኙነት ይፈጥራል ያሉት ሚኒስትሩ ኢትዮጵያ ከአሜሪካ ጋር ሆና ሽብርተኝነትን ለመዋጋት ትሰራለች በአፍሪካ ሽብርተኝነትን በመዋጋት ኢትዮጵያ ከፍተኛ ሚና ስላላት ግንኙነቱ ተጠናክሮ ይቀጥላል ብለዋል የአሜሪካ መን መንግስት ለኢትዮጵያ የሚሰጠውን እርዳታ ይቀንሳል የሚል ስጋት የለብንም ያሉት ዶክተር ነገሪ መንግስት ከዚህ ቀደም የነበረው በኢትዮጵያ የአሜሪካ የውስጥ ጣልቃ ገብነት በከፍተኛ ሁኔታ ይቀንሳል የሚል እምነት እንዳለው አስረድተዋል ሲል የአዲስ አድማስ ጋዜጣ ዘገባ ያመለክታል